እሺ ኤክሰርሳይዝ 10 ፖይንት 2 ን እንጀምራለን ማለት ነው። ኤክሰርሳይዝ 10 ፖይንት 2 ፋይንድ ግራፍ ሶሉሽን ፎር ኢች ኦፍ ዘ ፎሎዊንግ ነው። በግራፍ ተጠቅማችሁ የነዚህን ሶሉሽኖች የነዚህን ኢኩዌሽን ኢኳሊቲ ሶሉሽን ፈልጉ ነው የሚለው። ይሄ የብቻው ነው፣ ለቢ ለብቻው ይሄ ማለት ነው። ስለዚህ የነዚህን እንሰራለን ማለት ነው። ከኤ ነው የምንጀምረው። የተሰጠን መጀመሪያ ግራፋችንን እንሰራለን። ግራፉን እዚህ ጋር ለመስራት እንሞክራለን። ይህ ግራፍ አለን። እዚህ እንሰራና እዚህ ጋር ከፈለግን ቁጥር የተወሰነ ቁጥሮች መስጠት እንችላለን። አንድ እዚህ ጋር የኤክስ ቫሊዩ ፖዘቲቭ፣ በዚህ በኩል ፖዘቲቭ ስለሆነ አንድ፣ ሁለት፣ ሶስት፣ አራት እያለ ይሄዳል። በዚህ በኩል የዋይ ቫሊዩ ኔጌቲቭ ነው፣ ፖዘቲቭ ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይቀጥላል። በዚህ በኩል ደግሞ በዚህ በኩልም የኤክስ የዋይ ቫሊዩ ኔጌቲቭ ማለት ነው። ኔጌቲቭ ዋን፣ ኔጌቲቭ ቱ፣ ኔጌቲቭ ስሪ፣ ኔጌቲቭ ስሪ፣ ኔጌቲቭ ፎር እያለ ይቀጥላል። በዚህ በኩል ደግሞ የኤክስ ኔጌቲቭ ማለት ነው። በዚህ በኩል ኔጌቲቭ ዋን፣ ኔጌቲቭ ቱ፣ በዚህ በኩል ፖዘቲቭ ነው የዋይ የኤክስ ቫሊዩ ማለት ነው። ኔጌቲቭ ቱ፣ ኔጌቲቭ ስሪ፣ ኔጌቲቭ ፎር እያለ ይቀጥላል። ይህ በስኩዌር ዶክተር በሰሩት እስክሪብቶ ላይ በደንብ ርቀቱን ጠብቆ ይሄድላቸዋል ማለት ነው። አሁን መጀመሪያ የኤክስ የዚችን እንሰራለን። ያለን ሶስት ኢኩዌሽን ነው የተሰጠ ማለት ነው። ሶስት ኢኒኳሊቲ ኢኩዌሽን የተሰጠ ሶስቱንም ለየብቻ በግራፍ እንሰራዋለን። እሺ የዚህኛውን ብንሰራ ኤክስ ግሬተር ዛን ኦር ኢኳል ቱ ዜሮ ነው የሚለው ማለት ነው። ይህን ሶሊዷን ብቻ ለመስራት ኤክስ ኢዝ ኢኳል ቱ ዜሮ ብለን እንሰራለን ማለት ነው። መጀመሪያ ምኑን ለመስራት? ላይኑን ለመስራት ማለት ግራፉን ለመስራት። ስለዚህ ኤክስ ኢዝ ኢኳል ቱ ዜሮ እዚህ ጋር ይሄ ማለት ምን ማለት ነው ብለን አልቀደም። ኤክስ ኢዝ ኢኳል ቱ ዜሮ አለን ማለት የኤክስ ቫሊዩ የዋይ ቫሊዩ ሁሌም የተለያየ ቫሊዩ ሊሆን ይችላል፣ የኤክስ ግን ኮንስታንት ዜሮ ነው ማለት ነው። ስለዚህ ዋይ ዜሮ ሲሆን ኤክስ ዜሮ ነው ማለት ነው። ዋይ አሁንም አንድ ሲሆን ኤክስ ዜሮ ነው። ሁለት ሲሆንም ዜሮ ነው። ሶስት ሲሆንም ዜሮ፣ አራት ሲሆንም ዜሮ። እንደዚህ በዚህ በኩልም የኤክስ ቫሊዩ ኮንስታንት ሁሌም ዜሮ ነው። የዋይ ቫሊዩ ግን ሊቀየር ይችላል ማለት ነው። ስለዚህ እዚህ ጋም ዜሮ እንላለን ማለት ነው። ዜሮ እዚህ ጋም ኔጌቲቭ ዋንም ቢሆንም የዋይ ቫሉ የኤክስ ቫሉ ኮንስታንት ዜሮ ነው ማለት ነው። ስለዚህ ይሄ እንደዚህ ይሆናል ማለት ነው። የኤክስ አክሲስን ተከትሎ ነው የሚሄደው ማለት ነው። ስለዚህ እችኛዋ ግራፉ የዋይን አክሲስ እንዲተከትሎ ነው የሚሄደው ማለት ነው። ሁለተኛው ደግሞ ይሄኛው ነው። ይሄኛውንም ልክ እንዳሁኑ እንሰራለን። ሌዝ ኢኳል ቱ ምንድን ነው የሚለው? ዋይ ሌዛን ኦር ኢኳል ቱ ሌዛን ኦር ኢኳል ቱ ታለ ሶሊድ ላይ ነው። ልክ እንዳሁኑ እንደዚህ የምናደርገው ዋይ ሌዛን ኦር ኢኳል ቱ ዜሮ ማለት ነው። ይሄ በሌላ ከለር ብንሰራ አሪፍ ነው። ሶስቱም የተለያየ እንዲሆን ዋይ ዚ ኢኳል ቱ መጀመሪያ የተሰጠን ዋይ ዚ ኢኳል ቱ ምንድን ነው? ዋይ ግሬተር ዛን ዜሮ ማለት ነው። ግሬተር ዛን ዋይ ግሬተር ዛን ኦር ኢኳል ቱ ዜሮ ነው። ከዛኛ ግራፉን ለመስራት ዋይ ዚ ኢኳል ቱ እንላለን፣ ዋይ ዚ ኢኳል ቱ ዜሮ እንላለን ማለት ነው። ይህ ማለት ደግሞ ምን ማለት ነው? ኤክስ ቫሊዩ የፈለገውን ይሁን የኤክስ ቫሊዩ የፈለገውን ይሁን የዋይ ቫሊዩ ኮንስታንት ዜሮ ነው ማለት ነው። ስለዚህ ኤክስ ዋን ሲሆንም የዋይ ቫሊዩ ዜሮ ነው፣ ሁለትም ሲሆን ዜሮ ነው፣ ሶስትም ሲሆን ዜሮ ነው። ኔጌቲቭም ቢሆን እንደዛው፣ ዜሮም ቢሆን እንደዛው፣ ሁለትም ቢሆን ዜሮ ነው። ኔጌቲቭ ሶስትም ኔጌቲቭ አራትም እዚህ ጋር እንደዚህ ቢሆን እያለን እንቀጥላለን ማለት ነው። ስለዚህ ይሄ እንደዚህ ይሆናል ማለት ነው። እንደዚህ አድርገን እንሰራለን ማለት ነው። ይሄኛው እንሰራለን። አሁን እየቀረን የመጨረሻው ማለት ነው። የመጨረሻውን ግራፍም እንሰራለን ማለት ነው። የመጨረሻው ምንድን ነው የሚለው እዚህ ጋር ቱ ኤክስ
بلس 3 واي ለዛ ኖር ኢኳል ቱ ለዛ ኖር ኢኳል ቱ 4 ነው። ስለዚህ ለመስራት መጀመሪያ ምን እንላለን? 2x ፕላስ 3 ዋይ ኢዝ ኢኳል ቱ 4 ብለን እንሰራዋለን ማለት ነው ግራፉ። ከዛን የዚህን የኤክስ ኢንተርሴፕት እና የዋይ ኢንተርሴፕት እንፈልጋለን ማለት ነው። የኤክስ ኢንተርሴፕት እና ዋይ ኢንተርሴፕቱን እንፈልጋለን። ግን እዚህ የዋይ ኢንተርሴፕትን ለማግኘት ለኤክስ ዜሮ መስጠት ነው። እዚህ ጋር ዜሮ ስንተካ ዜሮ ታይምስ ቱ ዜሮ ነው። ዜሮ ፕላስ ስሪ ዋይ ስሪ ዋይ ስሪ ዋይ ኢዝ ኢኳል ቱ ፎር ይሆናል ማለት ነው። ስለዚህ ዋይ ኢዝ ኢኳል ቱ ፎር ኦቨር ስሪ ፎር ኦቨር ስሪ ላይ ነው የሚያቋርጠው። ዋይ ሶስት አራተኛ ማለት አራት ሶስተኛ ማለት አንድ ነጥብ ምናምን። ስለዚህ አንድና ሁለት ማለት እዚህ ጋር ያቋርጣል ማለት ነው። የዋይ የኤክስ ቫሊዩ ደግሞ እንደሚያቋርጥ ለማወቅ ምንድን ነው የምናደርገው? ለዋይ ዜሮ እንሰጣለን ማለት ነው። እዚህ ጋር ለዚህ ዜሮ ለዋይ ዜሮ ሲሰጥ ዜሮ ታይምስ ስሪ ዜሮ ነው። ስለዚህ እዚህ ጋር ቱ ኤክስ ይቀረኛል ማለት ነው። ቱ ኤክስ ኢዝ ኢኳል ቱ ፎር ይሆናል። ግን ኤክስ ኢዝ ኢኳል ቱ ስንት ላይ ያቋርጣል ማለት ነው? ሁለት ላይ ለሁለት ለሁለት ስናካፍለው ማለት ነው። ስለዚህ እዚህ ጋር ሁለት ላይ ያቋርጣል። እንደዚህ ሁለት ላይ ቀልማለ ማለት ግራፋችን ምንድን ነው የሚሆነው ማለት ነው። እንደዚህ ነው ማለት ነው የሚመጣ የዚህኛው ግራፍ። ስለዚህ ይህንን እንደዚህ እናሰምራለን ማለት ነው፣ በዚህ የሚያቋርጥበት ላይ ማለት ነው። ስለዚህ ግራፉ ይሄን ይሆናል ማለት ነው። ይህን ይሆናል። ከዛ በኋላ ወዴት ይገባል ወደሚለው ነው የምንሄደው ማለት ነው። ከመጀመሪያው ነው የምንጀምረው። ኤ ላይ የመጀመሪያው ምንድን ነው የሚለው? የኤ እዚህ ጋር ይቺ የመጀመሪያው ኤክስ ግሬተር ዛን ኦር ኢኳል ቱ ዜሮ ማለት ነው፣ ከዜሮ በላይ። ስለዚህ የኤክስ ቫሊዩ ይህ ይቺ ላይኗ ይቺ ነች። ወደዚህ ነው ወደዛ ነው ሌዛ ግሬተር ዛን የሚሆነው የኤክስ ቫሊዩ ግሬተር ዛን የሚሆነው እንዴት ነው? ወደዚህ ነው አይደለም? ወደዚህማ ኔጌቲቭ ነው፣ ከዜሮ ያነሰ እንደዚህ ከቀባል። ስለዚህ ኤክስ ቫሊዩ ትልቁ ወዴት ነው? ወደ እነዚህ ወደ ፖዘቲቭ አንድ ሁለት ሶስት አራት። ስለዚህ ወደ ቀኝ በኩል ማለት ነው። ስለዚህ ወደዚህ ይቀባል ማለት ነው። እንደዚህ እንቀባለን ማለት ነው። ኤክስ ቫሊዩ ወደዚህ ፖዘቲቭ ስለሆነ ከዜሮ የሚበልጠውን ወደዚህ እንቀባለን ማለት ነው። እንደዚህ ይቀባል ማለት ነው። ይሄ እንደዚህ እንቀባለን ማለት ነው። ይህንን ወሰድን። ግን አሁን ደግሞ ለማ እንሄዳለን? ለዋይ ዋይ ግሬተር ዛን ዋይ ግሬተር ዛን ኦር ኢኳል ቱ ዜሮ ማለት ነው። ላይኑ ይሄ ነው አይደል የሰራ ነው። ይህ ግሬተር ዛን ከተባለን ከዜሮ የዋይ ቫሉ ከዜሮ የሚበልጠው መቼ ነው? ወደዚህ ወደ ላይ ሲሆን። ወደ ታይ ከሆነማ ኔጌቲቭ ነው፣ ከዜሮ ያንሳል። ይበልጣል ስለተባለን ወዴት እንቀባለን? ወደዚህ እንቀባለን ማለት ነው። ይሄ ይቀባል ማለት ነው። ጠቅላላ እንደዚህ እንደዚህ ይቀባል። ይሄኛው ወደዚህ ሁሉም ይቀባሉ ማለት ነው። እንደዚህ ይቀባል፣ እንደዚህ ይቀባል ማለት ነው። አሁን የሚቀረን የመጨረሻው የቱኑ? ይሄኛው ማለት ነው። ዋይ ቱ ኤክስ ፕላስ ስሪ ዋይ ሌዛኑ ሪኳልቱ ፎር ማለት ነው። ሌዛን የሚሆኑ መቼ ነው? ይሄ አረንጓዴው ማለት ነው። አረንጓዴው ግራፍ ተደምሮ ለምሳሌ ግራፉ በላይና በታች ነው የምንወስደው ማለት ነው። ከግራፉ በታች ለምሳሌ ዜሮ ዜሮ በውስጥ ዜሮ ሌዛን ኦር ኢኳልቱ ፎር ነው አይደለ? ምክንያቱም ዜሮ ለኤክስ ዜሮ ብሰጥ ለዋይም ዜሮ ብሰጥ ዜሮ ታይምስ ቱ ዜሮ ነው። ስሪ ታይምስ ዜሮ ስሪ ነው፣ ዜሮ ነው። ዜሮ ፕላስ ዜሮ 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 ሌዛን ፎር ጥሩ ነው ማለት። ስለዚህ ወደዚህ መቀባት እችላለሁ ማለት ነው። ስለዚህ ወደዚህ እንደዚህ እቀባለሁ ማለት ነው። እንደዚህ እቀባለሁ ማለት ነው። እንደዚህ እቀባል ማለት ነው። አሁን ሶሉሽን ሴት የሚሆኑ ማን ነው ማለት ነው? ሶስቱም የሚገናኙበት ማለት ነው። ሶስቱም የሚገናኙበት የዚህኛው ግራፍ ወደዚህ እንደዚህ ይቀባል። ኤክስን ግራፍ ደግሞ ወደዚህ እንደዚህ ይቀባል።
ዋይ ግሬተር ዛን ዜሮ ደግሞ ወደዚህ እንደዚህ ወደ ላይ ቀባናል ቅድም። ሶስቱም የሚገናኙባት ፖይንት የቷ ነች? ሶስቱም ከለር ያለበት ማለት ነው። ይቺ ፖይንት አይደል? ይቺ ማለት ነው። ከዚህ ጋር እንደዚህ ይቺ ማለት ነው። ስለዚህ ሶሉሽን ሴቱ ይሄ ነው ማለት ነው የሚሆነው። ስለዚህ ይህንን ሌላውን እናጠፋዋለን፣ አጥፍተን እችን ብቻ አስቀርተን ሶሉሽን ሴታችን ይቺ ነች ብለን እንመልሳለን። ሶስቱም አንድ ላይ የተቀቡበት ማለት ነው። እዚህ ጋር ብናይ አሁን ቀይና ሰማያዊ አለ፣ አረንጓዴው የለም። እዚህ ጋር ብናይ ደግሞ አረንጓዴና ቀይ አለ፣ ሰማያዊ የለም። እዚህ ጋር ብናይ ደግሞ አረንጓዴና ሰማያዊ አለ፣ ቀይ የለም። እዚህ ውስጥ ግን ብናይ አረንጓዴውም አለ፣ ቀዩም አለ፣ ሰማያዊም አለ ማለት። ስለዚህ ሶስቱም የሚገኙበት ቦታ ሶሉሽን ሴት ለኤ ይሆናል ማለት ነው። ስለዚህ ለኤ መልሳችን ይቺ ነች። ግራፉ በዚህ መልኩ ነው የሚሰራ ብለን ማስቀመጥ እንችላለን። እነዚህን ወደፊት እናያቸዋለን። እነዚህ ይቺ ይቺን ፖይንት ማለት ነው ተጠቅመን ነው ዶሜኑ የምናወጣው። ዶሜን ስላልተጠይቅ ነው እንጂ እዚህ ላይ እነዚህን ፖይንቶች አውጥተን ዶሜኑን እንዲሁም ሬንጁን መናገር እንችላለን። እንዲሁም ማክሲመም እና ሚኒመም ማውጣት እንችላለን ማለት ነው። እዚህ ዩኒት ስለ ማክሲመም እና ሚኒመም ነው በብዛት። ስለዚህ ወደዛ ለመግባት ስለፈለግን ነው ማለት ነው ይህን ግራፍ እያሳየን ያለው። ስለዚህ ለኤ መልሳችን ይህቺ ብቻ ነው የምትገባው ብለን እዚህ መመለስ እንችላለን። ወደ ቢ እንሄዳለን። ቢ ላይ የተሰጠን እነዚህ ሶስት አራት ኢኩዌሽን ናቸው ለቢ ላይ የተሰጠን። ስለዚህ ያለ ያለ ያለን ያለን ሶስቱንም አንድ ግራፍ ላይ እንሰራቸዋል። አራቱንም አንድ ግራፍ ላይ እንሰራለን። መጀመሪያ ከዚህኛው እንጀምራለን። ስለዚህ የመጀመሪያውን በጥቁር እናደርገውና ኤክስ ማይነስ ዋይ ኢዝ ኢኳል ቱ ቱ ብለን እንስራው አለን አይደለ? ስለዚህ እንዲህ ሊነር የሆነ ኢኩዌሽን ሲሰጠን ኤክስ ኢንተርሴፕት እና ዋይ ኢንተርሴፕቱ በትክክል ካገኘን ግራፉን በአለ ሌላ ምንም ሳንለፋ መስራት እንችላለን ማለት ነው። ስለዚህ መስራት እንችላለን። ስለዚህ ዋይ ኢንተርሴፕት መጀመሪያ እናገኛለን። ዋይ ኢንተርሴፕትን ለማግኘት ለኤክስ ዜሮ መስጠት ነው ብለናል። ይህችን ነው እየሰራን ያለነው አሁን መጀመሪያ። ስለዚህ ለኤክስ ዜሮ ስንሰጥ ምን ይቀረናል? ዜሮ ማይነስ ኔጌቲቭ ዋይ ነው የሚቀረው እዚህ ጋር ኢዝ ኢኳል ቱ ለኔጌቲቭ ለኔጌቲቭ ስናካፍል ዋይ ኔጌቲቭ ቱ ላይ ያቋርጣል ማለት ነው። ስለዚህ የዋይ ኔጌቲቭ ከዚህ ከሚያቋርጡበት ወደ ታች ስለሆነ እዚህ ጋር ነች ማለት ነው። ስለዚህ የዋይ ኢንተርሴፕት እዚህኛው ኢኩዌሽን ኔጌቲቭ ቱ ይሆናል። የኤክስ ኢንተርሴፕትን ደግሞ ለማግኘት ለዋይ ምን መስጠት ነው? ለዋይ ዜሮ መስጠት ነው። ስለዚህ ለዋይ እዚህ ጋር ዜሮ ስንሰጥ ኤክስ ኢዝ ኢኳል ቱ ቱ ላይ ነው የሚያቋርጠው። ስለዚህ ኤክስ ኢዝ ኢኳል ቱ ቱ እዚህ ጋር ማለት ነው፣ እዚህ አካባቢ ያቋርጣል። ስለዚህ ግራፉ ያለምንም ልፋት እንዴት ይሆናል ማለት ነው? እንዲመጡ ሁለቱ የሚገናኙበት ሊነር ከሆነ ቴብል መስራት አይጠበቅብንም። ምክንያቱም እንደዚህ ዋይ ኢንተርሴፕትና ኤክስ ኢንተርሴፕትን ካገኘን በቀላሉ ማግኘት ስለምንችል ማለት ነው። ስለዚህ በዚሁም ወዴት ይቀባል የሚለውንም እየሰራን መሄድ እንችላለን። መጀመሪያ ግን ግራፎቹን ብቻ እንስራ። እሺ ይሄኛውን ደግሞ እንሰራለን። ኤክስ ፕላስ ዋይ ኢዝ ኢኳል ቱ ቱ ብለን ነው የምንሰራው ማለት ነው። እዚህ ጋር ግሬተር ዛን ኦር ኢኳል ቱ ነው የሚለው እና ግሬተር ዛን ቱ ብለን እንሰራለን። ስለዚህ አሁንም ልክ እንደ ቅድሙ የኤክስ ኢንተርሴፕት እና ዋይ ኢንተርሴፕት እናገኛለን። ኤክስ ኢንተርሴፕት እዚህ ጋር ለዋይ ዜሮ ስንሰጥ ኤክስ ኢዝ ኢኳል ቱ ምንድን ነው የሚሆነው? ቱ ነው። እዚህ ኤክስ ኢንተርሴፕት እዚህ ጋር ነው ማለት ነው። እዚህ ጋር ነው። የዋይስ ለኤክስ ዜሮ ስሰጥ ዋይ ዚ ኳልቶ አሁንም ቱ ነው አይደለ? ምክንያቱም ዜሮ ፕላስ ዋይ ዋይ ስለሆነ ዋይ ዚ ኳልቶ ቱ ይሆናል ማለት ነው። ስለዚህ ፖዘቲቭ ሁለት ላይ እዚህ ጋር ያቋርጣል። ስለዚህ ያለምንም ልፋት አሁንም ግራፋችን የቱን ይሆናል ማለት ነው። ሲናጥፋና ቀጥል እንዲህ ይሄዳል ማለት ነው። ቀጥ ያለ ነው ያው እዚህ ጋር ትክክል ላይሄድ ይችላል አንዳንዴ እንዲሆናል።
ቀጥለን ሶስተኛውን እንሰራለን። ሶስተኛ የተሰጠ ምንድን ነው የሚለው ይህ ማለት ነው። ሶስተኛው ግራፍ ኤክስ ፕላስ ቱ ዋይ ኢዝ ኖር ኢኳል ቱ ኤት ነው የሚለው። ኢዝ ኢኳል ቱ ኤት ብለን ነው ላይኗን ብቻ ለመስራት የምንጠቀመው። ስለዚህ ይህን በሌላ ከለር እናድርግና ስለዚህ ይሄ የኤክስ ኢንተርሴፕት ለማግኘት ለዋይ ዜሮ እንሰጣለን። ስለዚህ ለዋይ ዜሮ ሲሰጥ ዋይ ኢዝ ኢኳል ቱ ኤክስ ኢዝ ኢኳል ቱ ኤት ይሆናል ማለት ነው። ኤት ስምንት በጣም ወደ እዚህ ሄዳል፣ ቦታ አይበቃንም። አራት እዚህ ጋር ነው ብለን በግምት እንውሰድ እንጂ ይሄ ሶስት አራት አምስት ስድስት ሰባት ስምንት እያለ ነው የሚሄደው። እዚህ ጋር ነው ብለን እንውሰደው በግምት እዚህ አካባቢ ይሄ ስምንት ነው። ስምንት ላይ ያቋርጣል፣ እዚህ ጋር አንደኛው ማለት ስምንት ላይ። የዋይ ኢንተርሴፕት ደግሞ ለማግኘት ለኤክስ ዜሮ ሰጥ ነው። ስለዚህ ለኤክስ ዜሮ እንሰጣለን ማለት ነው። ዜሮ ስንሰጥ ምንድን ነው የሚሆነው? ለኤክስ ዜሮ ሲሰጥ እዚህ ጋር ቱዋይ ይቀረኛል። ቱዋይ ኢዝ ኢኳል ቱ ኤት ይሆናል ማለት ነው። ለሁለት ስናካፍል ዋይ ኢዝ ኢኳል ቱ ፎር ይሆናል ማለት ነው። ስለዚህ ዋይ ኢንተርሴፕት አራት ላይ እዚህ ጋር እንዲህ ብለን ይሄ በጣም ይተኛል፣ ምክንያቱም የኤክስ ኢንተርሴፕት ኤት ስለሆነ እንደዚህ ይሆናል ማለት ነው። ይህ ያልፋል፣ ወደዚህ ይቀጥላል፣ ይህኛውም ይቀጥላል፣ እንደዚህ ይሆናል። እሺ የመጨረሻው አራተኛው ላይ ደግሞ እንሄዳለን። አራተኛው ምንድን ነው የሚለው? ኔጌቲቭ ኤክስ ሌዛን ሪኳል ቱ ፎር ነው የሚሆነው ማለት ነው። ይህንን ምንድን ነው የምናደርገው? መጀመሪያ ግራፉን ለመስራት ኤክስ ኢዝ ኢኳል ቱ ፎር እንለዋለን ማለት ነው። ኤክስ ኢዝ ኢኳል ቱ ፎር እንላለን። ግን ኤክስ ለኔጌቲቭ ለኔጌቲቭ ሳካፍለው ኔጌቲቭ ፎር ነው የሚመጣው። ይህ ማለት ምንድን ነው? የዋይ ቫሊዩ ምንም ይሁን ምን የኤክስ ቫሊዩ ሁሌም ምንድን ነው ማለት ነው? ኔጌቲቭ ፎር ነው ማለት ነው። ስለዚህ እቺ አራት እዚህ ጋር አቺ ኔጌቲቭ አራት ምትሆኑ ምክንያቱም ሶስት ኔጌቲቭ ሶስት እዚህ ጋር አለ፣ ኔጌቲቭ አራት ቀጥሎ የሚመጣው ስለዚህ ምን ይሆናል ማለት ነው? ኔጌቲቭ አራት የሚሆነው ማለት ነው። የዋይ ቫሊዩ ምንም ይሁን ምን ኤክስ ቫሊዩ ኔጌቲቭ አራት ነው። ዜሮ ሲሆን ኔጌቲቭ አራት ነው። ዋይ አንድም ሲሆን ኔጌቲቭ አራት ነው። ሁለትም ሲሆን ኔጌቲቭ አራት ነው። ሶስትም ሲሆን ኔጌቲቭ አራት ነው። ኔጌቲቭ አንድም ሲሆን ኔጌቲቭ አራት ነው። ሁለትም ሲሆን እንደዛ፣ ሶስትም ሲሆን እንደዛ። ስለዚህ ይሄ እንዲህ ማስመር ነው ማለት ነው። ቨርቲካል ላይን እንዲህ ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። ይህ እነዚህ ስለሚቀጥሉ ያው ያገኙታል ሁሉም። ይሄኛውም አሁን ስለሚቀጥል እዚህ ጋር ያቋርጠዋል፣ እንዲህ ስለሚሄድ ያቋርጠዋል። ይሄኛውም እንዲህ ስለሚያልፍ የሆነ ቦታ ላይ ያቋርጠዋል። ሌላው ይሄኛውም እንደዚያው ያቋርጠዋል ማለት ነው። ያው እዚህ ጋር ያቋርጣቸዋል እንደዚህ ሆነ። ይሄ የሶስቱን ግራፍ እንደዚህ ከሰራን በኋላ ወዴት ይቀባል የሚለውን ከመጀመሪያው ጀምረን እናያለን። እሺ ይሄ የመጀመሪያው በጥቁር ያረግኩት ነው አይደለ? በጥቁር ያደረግነው ይሄ ማለት ነው። ግሬተር ዛን ቱ ነው የሚለው ኤክስ ማይነስ ዋይ ሌዛን ነው ሌዛን ኦር ኢኳል ቱ ቱ ነው የሚለው ማለት ነው። ግን ይህን አሁን ወዴት ይቀባል የሚለውን ለማወቅ ወይ ይሄ ግራፍ አላል ጥቁሩ ይሄ እዚህ ከዚህ በላይ ወይ ደግሞ ከዚህ በታች የሆነ ፖይንት እንወስዳለን ማለት ነው። ከዚህ በታይ ለምሳሌ ኤክስ ቫሊዩ ሶስት ልንወስድ እንችላለን፣ አራት ከዚህ በታይ አሁንም ለዋይ ቫሊዩ ኔጌቲቭ ስሪ ኔጌቲቭ ፎር እያልን መውሰድ እንችላለን። እኔ በቀላሉ ወደ ላይ በወስድ አሁን እዚህ ጋር ዜሮ ዜሮ መውሰድ እችላለሁ፣ ምክንያቱም ከጥቁሩ ክለብ ወደ ላይ ይሄ ዜሮ ኮማ ዜሮ ለኤክስም ወይም ከግራፉ በላይ ናቸው። ስለዚህ እዚህ ጋር ዜሮ በቀላሉ ዜሮ ማይነስ ዜሮ እዚህ ጋር ለኤክስም ለዋይም ዜሮ ዜሮ ግራፉ በላይ ስለሆነ ማለት ነው። ስለዚህ ዜሮ ዜሮ ሰርኩና ዜሮ ማይነስ ዜሮ ሌዛን ኦር ኢኳል ቱ ቱ ነው ወይ የሚለውን ቼክ። ዜሮ ማይነስ ዜሮ ዜሮ ነው። ዜሮ ሌዛን
መጣ ማለት ነው። ወደ ታይ ብንወስድስ እኛ አሁን ወዴት እንደሚቀባ በትክክል ታውቋል። ምክንያቱም ሌዛን ነው አደለ? ዜሮ ዜሮ ሌዛን ቱ ነው። ስለዚህ ወደ ላይ እንደሚቀባ ቀናል። ወደ ታይ ግን እንደማይቀባ ፎልስ እንደሚመጣ ደግሞ እኔ ለምሳሌ ለኤክስ 3 ለዋይ ኔጌቲቭ 3 ልውሰድ። ለዋይ ለኤክስ 3 እዚህ ጋር 3 ለዋይ ደግሞ ኔጌቲቭ ማይነስ ኔጌቲቭ 3 ግሬተር ዛን ኦር ኢኳል ቱ 2 ማለት ነው። ስለዚህ ይሄ 6 6 ግሬተር ዛን ኦር ኢኳል ቱ 2 ነው አይደለም፣ ፎልስ ነው። ስለዚህ ወደ ላይ እንደሚቀባ እርግጠኛ መሆን እንችላለን ማለት ነው። ስለዚህ የመጀመሪያው ለቢ የመጀመሪያው ወዴት ነው የምንቀባው ማለት ነው? ወደ ላይ የምንቀባው ማለት ነው። ስለዚህ እንዲህ አድርገን ወደ ላይ ይቀባል ማለት ነው። ይሄ ወደ ላይ እንደዚህ እንቀባዋለን ማለት ነው። ይቀበል ማለት ነው። ቀጥለን በዚህኛው በሰማያዊ ያረኩት ማለት ነው። ይሄ ሰማያዊ ግራፍ ይሄ ማለት ነው። ይሄኛውን እንሰራለን። ይሄኛው ቤት ነው የሚቀባው የሚለውን አሁንም ከዚህ ከግራፉ በላይ ወይ ደግሞ ከግራፉ በታች ወስዳለው ማለት ነው። ከግራፉ በታች ሲወስድ ለምሳሌ ዜሮ ዜሮ ከግራፉ በታች ነው። ዜሮ ዜሮ እዚህ ጋር ስተካ ዜሮ ፕላስ ለዋይም ዜሮ ግሬተር ዛን ቱ ነው ወይ? አይደለም። ስለዚህ ወደዚህ ሶስት ፎልስ ሆነ። ስለዚህ የሚቀባው ወዴት ነው ማለት ነው? ወደ ላይ ነው ማለት ነው። ስለዚህ ወደ ላይ እንደዚህ እንቀባለን ማለት ነው። ይቀባል፣ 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 እንደዚህ እንቀባለን። ወደ ላይ ይቀጥላል። በዚህ ሙሉ ነው እያለ ግራፉ በረዘመ ቁጥር የምንቀባውም እየረዘመ ይሄዳል ማለት ነው። እንደዚህ ይሆናል። ቀጥለን ይሄኛውን ይሄኛውንም እንሰራለን። ይሄኛውን ደግሞ በየትኛው ከለር ያረኩት ነው? በቀይ ያረኩት ማለት ነው። በቀይ ያረኩት ቅድም ይሄ ይህንን ቼክ እናርግ። ይህንንም በቀይ ስለዚህ ወደ ታች እና ወደ ላይ መውሰድ እንችላለን። ከግራፉ በታች ዜሮ ዜሮን ስለሚያካትል ለምሳሌ ዜሮ ዜሮ እዚህ ጋር ብተካ ዜሮ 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 ፕላስ ዜሮ ነው አለ የሚሆኑ ሌዛንስ ኤት ጥሩ ነው። ስለዚህ ወደዚህ ወደ ታች ነው የሚቀባው ማለት ነው። ወደ ታች እንደዚህ እንቀባለን ማለት ነው። እንደዚህ እያለ ይቀባል። የመጨረሻው ምንድን ነው ያለን? የመጨረሻ ላይ በአረንጓዴ ያረኩት ማለት ነው። ይሄ እዚህ ጋር ይሄ ኔጌቲቭ ፎር ፎር ኢዛን ኦር ኢኳል ቱ ፎር ነው የሚለው ማለት ነው። እዚህ ጋር ኤክስ ነች፣ እቺ እቺ ኤክስ ነች። ኤክስ ለማለት ፈልጌ ነው። ስለዚህ እቺ ኔጌቲቭ ኤክስ ኔጌቲቭ ኤክስ ሌዛን ኦር ኢኳል ቱ ፎር። ግን ይህን ለኔጌቲቭ ለኔጌቲቭ ላካፍሉ በኔጌቲቭ ስናካፍል ወይ በደግሞ በኔጌቲቭ ስናባዛ የኢኒኳሊቲ ሳይኑ ይገለበጣል። ስለዚህ ወዴት ይሆናል ማለት ነው? ወደ እዚህኛው ይዞራል ማለት ነው። ሌዛን የነበረው ግሬተር ዛን ኦር ኢኳል ቱ ኔጌቲቭ ፎር ይሆናል ማለት ነው። ከኔጌቲቭ ፎር የበለጠ የሚያነስ ይሆናል። ምክንያቱም ለኔጌቲቭ ስናካፍል ኔጌቲቭ ስለሆነ ማለት ነው። እዚህ ጋር ኔጌቲቭ ስናካፍል ኢኒኳሊቲው ወደ ተቃራኒው ይዞራል ማለት ነው። ስለዚህ ኤክስ ግሬተር ዛን ኦር ኢኳል ቱ ኔጌቲቭ ፎር ይሆናል። ስለዚህ ኤክስ ግሬተር ዛን ሪኳልቱ ኔጌቲቭ ፎር የሚሆነው ወዴት ነው? እዚህ ጋር ኔጌቲቭ ፎር ላይ ነው ያለ ይህ መስመሩ እንደምታዩት። ስለዚህ ወደዚህ ወደ እዚህ ካደረገን ሌዛን ነው አይደለ? ኔጌቲቭ ፋይቭ ኔጌቲቭ ሲክስ ከኔጌቲቭ አራት ያንሳሉ። የሚበልጠው ወደዚህ ነው ያሉ። ለምሳሌ ሶስት ሁለት ዜሮ ራሱ ዜሮም ከኔጌቲቭ አራት ይበልጣል። ስለዚህ የምንቀባው ወዴት ነው ማለት ነው? ወደዚህ እንቀባለን ማለት ነው። ወደዚህ እንዲህ ይቀባል ማለት ነው። ይሄ እንደዚህ ሌሎቹንም ለማግኘት ወደዚህ እየመጣ እንደዚህ ብንቀባው ወደዚህ ሙሉ ይቀባል ማለት ነው። ግሬተር ዛን ፎሩ ማለት ነው። አሁን ምንድን ነው የምናደርገው ማለት ነው? ሶስቱም ቀለሞች ያረፉበት ቦታ የጋራቸው ነው ማለት ነው። የጋራቸው ደግሞ ሶሉሽን ሴት ነው ማለት ነው። ለምሳሌ እዚህ ጋር ብናይ ማለት ነው፣ እዚህ ጋር ብናይ
አረንጓዴ አለ፣ ቀይ አለ። እዚህ ጋር አረንጓዴ፣ ቀይ፣ ጥቁር አለ ማለት ነው። ጥቁር ያሰመርንበት አለ። ምንድን ነው የሌለው? ሰማይ የለም። ሰማይ ስለሌለ ይሄ ጋር አለ ማለት ነው። እዚህ ውስጥ ግን ብንመጣ እዚህ ውስጥ ብንመጣ እዚህ ጋር ብንመጣ ሶስቱም አሉ ማለት ነው። እዚህ ጋር ከዚህ ጋር እንደዚህ ሶስቱም አሉ። ምን ምን አለ? ይሄ ሰማይም አለ፣ አረንጓዴም አለ፣ ቀይ አለ፣ ጥቁሩም አለ ማለት ነው። ስለዚህ ከዚህ እቺ እዚህ ጋር እቺ እንደዚህ ይሄ በዚህ መጥቶ በዚህ ጋር መጥቶ ይሄ በዚህ ጋር እንደዚህ ይሄ የሆነ ቦታ ላይ እዚህ ጋር ምን ያቋርጠዋል? ይህን አረንጓዴውን ያቋርጠዋል አይደለ? ስለዚህ እዚህ ጋር ይቆማሉ ማለት ነው። ስለዚህ ግራፋችን ይሄ ነው ማለት ነው። እዚህ ውስጥ ያሉ ብቻ ይሆናሉ ማለት ነው አጥፍተን። ስለዚህ ሶሉሽን ሴቱ ይሄ ይሆናል ማለት ነው። እነዚህ ሶስቱም የሚገናኙት እዚህ ጋር ነው። ይሄም ወደ ላይ ሲቀባ፣ ይሄ ወደ ላይ ሲቀባ፣ ይሄ ወደ ታች፣ ይሄ ወደዚህ ወደ ጎን ስንቀባ ይሄ ይሆናል ማለት ነው። በዚህ መልኩ እንዲቀብተን ሶሉሽን ሴታችን ይሄን ይሆናል ብለን መመለስ እንችላለን ማለት ነው። ስለዚህ ኤና ቢን በዚህ መልኩ መስራት ትችላላችሁ። ወደ የሚቀጥለው እንሄዳለን። ወደ ሲ ስናልፍ ሲ ላይ የተሰጠንም ለመስራት መጀመሪያ ግራፋችንን እንሰራለን። ሲ ላይ የተሰጠን እዚህ ጋር ሙስት 30 ድረስ እንድንጽፍ ነው። 30 ድረስ ለመጻፍ እዚህ ጋር ቦታ ስለማይበቃን እኛ አለፍ አለፍ ብለን እንጽፈዋለን። እዚህ ጋር 5 እንበልና 5 እዚህ ጋር 10 5 5 ሪቀርን በኢንተርቫል ማድረግ እንችላለን። እዚህ ጋር 15 እንለዋለን። እንደዚህ ይሆናል። ከዛ በዚህ በኩልም በተመሳሳይ ሁኔታ ማድረግ እንችላለን። ኔጌቲቭ 5 ኔጌቲቭ 10 ኔጌቲቭ 15 እንላለን ማለት ነው። እዚህኛው ላይም እንደዛው ኔጌቲቭ 5 የዋይ ማለት ነው። ኔጌቲቭ 10 ኔጌቲቭ 15 ማለት እንችላለን ማለት ነው። በዚህ በኩልም እንደዛው 5 የዋይ ማለት ነው። 10 15 እያለ ይሄዳል። እዚህ መሀል አሁን ለምሳሌ ከዚህ ጋር ከአንድ እስከ አምስት እዚህ ጋር ነው፣ ከአምስት እስከ አስር እዚህ ጋር ማለት ነው። ስለዚህ ይሄ እንደዚህ ይሆናል ማለት ነው። ግን መጀመሪያ ግራፉን ነው የምንሰራው። የኤክስ እዚህ ጋር ይችኛዋን ብንሰራ መጀመሪያ ምን እንላለን? ኤክስ ኢዚኳልቱ ብለን ነው ለመስራት ያልነው። ኢዚኳልቱ ዜሮ። ኤክስ ኢዚኳልቱ ዜሮ ማለት ምን ማለት ነው? የዋይ ቫሊዩ ምን የሚሆን ምን የኤክስ ቫሊዩ ዜሮ ነው ማለት ነው። ይሄ ዋይ ዜሮ ሲሆን ኤክስ ዜሮ ነው። ኔጌቲቭ ፋይቭም ሲሆን እንደዛው፣ ሌሎችም ቁጥር ብናደርግ እንደዛው ነው የሚመጣው። ይሄ እንደዚህ በዚህ የዋይን አክሲስ ተከትሎ ነው ማለት ነው የሚለው። ስለዚህ ይሄኛው ይሆናል እንደዚህ የዋይ አክሲስን ተከትሎ ይሄዳል ብለን መመለስ እንችላለን። አሁን እየቀባንም ሄድ እንችላለን አይደለ? ምክንያቱም እዚህ ጋር ኤክስ ምንድን ነው የሚለው ኤክስ ግሬተር ዛን ዜሮ ነው የሚለው። ኤክስ ግሬተር ዛን ዜሮ ማለት ኤክስ ቫሊዩ ከዜሮ የሚበልጠው ከዜሮ ወደ ቀኝ ማለት ከዜሮ የሚበልጠው ዴን ወደዚህ ወደ ቀኝ ያለ ወደዚህ ከሆነ ለዛ ነው ኔጌቲቭ። ኔጌቲቭ ደግሞ ከዜሮ ስለሚያንስ አይሆንም ማለት ነው። ስለዚህ ወደዚህ ወደ ቀኝ ነው ማለት ነው። እንደዚህ የሚገባው እንደዚህ ይገባል ማለት ነው። እንደዚህ እንደዚህ ይህም እንደዚህ እስከላይ ድረስ እንደዚህ ይገባል። እንደዚህ እናደርጋለን ማለት ነው። ይህን ሰራ ማለት ነው። ቀጥለን ማን እንሰራለን? ዋይ ግሬተር ዛን ኦር ኢኳል ቱ ዜሮ። ስለዚህ ይህኛውን ደግሞ በቀይ ባሳም ዋይ እናድርገው። ዋይ ኢዝ ኢኳል ቱ ዜሮ ብለን ነው የምንሰራው ለመጀመሪያ። ስለዚህ ይሄ የኤክስ ቫሊዩ የፈለገውን ይሁን የዋይ ቫሊዩ ዜሮ ነው ሁሌም። ስለዚህ ይሄኛው ደግሞ ኤክስ አክሲስ ላይ ነው ተከትሎ የሚሄደው። እንደዚህ እንደዚህ እያለ ኤክስ አክሲስን ተከትሎ ነው ማለት ነው የሚሄደው። ስለዚህ እንደዚህ ይሆናል ማለት ነው። ስለዚህ ኤክስ አክሲስ እንዲተከትሎ ስለሚሄድ ዋይ ግሬተር ዛን ዜሮ ነው የሚለው። አሁን ግሬተር ዛን ኢኳልቱ ዜሮ። ስለዚህ ይሄ ወዴት ነው የሚገባው ማለት ነው።
የዋይ ቫሊዩ ግሬተር ዛን ዜሮ መሆኑ ወደ ላይ ነው አይደለ? ስለዚህ ወደ ላይ እንደዚህ እንቀባለን ማለት ነው። በቀላሉ ይሄ እዚህ ጋር እንቀባለን፣ ምክንያቱም ግሬተር ዛን ይሄም እንደዚህ እያለ ይሄዳል። ቀጥለን ይሄኛውን እንሰራለን። ቀጥለን ምንድን ነው የሚለው ሶስተኛው ኤክስ ፕላስ ዋይ ግሬተር ዛን ኤት ነው የሚለው። ይሄ ኤክስ ኢንተርሴፕት እና ዋይ ኢንተርሴፕት ያስፈልገዋል። ኤክስ በሌላ ከለር እናድርገው እና ኤክስ ፕላስ ዋይ ዋይ ኢዝ ኢኳል ቱ ዜሮ ብለን ኤት ነው የሚለው ኢኳል ቱ ኤት ነው የሚሆነው። ስለዚህ የኤክስ የዋይ ኢንተርሴፕትን ለማግኘት ለኤክስ ዜሮ እንሰጣለን ብለናል። ስለዚህ ዋይ ኢዝ ኢኳል ቱ ኤት ላይ ነው የሚያቋርጠው ማለት ነው። እንደገና ለዋይ ለኤክስ ደግሞ ለማግኘት ለዋይ ዜሮ እንሰጣለን። እዚህ ጋር ዜሮ ስጠት ኤክስ ፕላስ ዜሮ ኤክስ ነው ኢዝ ኢኳል ቱ ኤት። ኤክስም ዋይም ስምንት ላይ ነው የሚያቋርጠው ማለት ነው። ስለዚህ ስምንት የገ ነው የዋይ እዚህ አካባቢ ነዋል። ለአስር የአስር አምስት እና አስር መሀል ነው። ስለዚህ የዋይ ስምንት ላይ እዚህ ጋር የኤክስም ስምንት ላይ እዚህ አካባቢ ማለት ነው። ስለዚህ ግራፋችን ምን ይሆናል ማለት ነው? እንደዚህ መጥቶ እንደዚህ የሚያቋርጡበትን እንደዚህ ያርጉ ይሄዳል ማለት ነው። ይህን ይሆናል ማለት ነው። ህገ ነው ይሄ። ደግሞ ወዴት ነው የሚቀባው የሚለው ለማወቅ ኤክስ ፕላስ ዋይ ግሬተር ዛኑ ሪኳልቶ አድርገን ነው ማለት ነው። ኤት ይሄ ለምሳሌ ከታች ወይ ከላይ የሆነ ፖይንት እንወስዳለን ብለናል። ለምሳሌ ከአረንጓዴው በታች ያሉ ቁጥሮች የኤክስ እና የዋይ ቫሉ ፈለግን። እዚህ ጋር ለምሳሌ ለኤክስ አምስት መውሰድ ችላለሁ፣ ኔጌቲቭ ፋይቭ፣ ኔጌቲቭ ፊፍቲን፣ ኔጌቲቭ ቴን እንደዚህ መውሰድ ችላለሁ። ለዋይም ኔጌቲቭ ቴን፣ ኔጌቲቭ ፊፍቲ፣ ዜሮ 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 ለሁለቱ መውሰድ ችላለሁ። ዜሮ ዜሮ እዚህ ጋር ልውሰድ ለምሳሌ 003 0 ፕላስ 0 0 ነው። ስለዚህ 0 ግሬተር ዛን ኤት ነው ወይ ፎልስ ነው አይደል? ስለዚህ ወደ ላይ ነው የሚቀባው ማለት ነው። ወደ አንዱ ጋር ሞክረን ጥሩ ከመጣ ወደ ወሰኑ ፖይንት እንቀባለን፣ ካልሆነ ግን ፎልስ ነው ወደ ተቃራኒው ማለት ነው። ስለዚህ ወይ ወደዚህ ወይ ከዚህ በላይ ነው። ስለዚህ ወደ እዚህ ጋር 00 ወስደን ፖይንት ወደዚህ እዚህ ላይ ፎልስ ስለሆነ ወዴት እንቀባለን ማለት ነው? ወደዚህ ነው የምንቀባው ማለት ነው። ይሄ ወደዚህ እንደዚህ እንቀባለን ማለት ነው። እንደዚህ ይቀባል ማለት ነው። ቀጥለን ለሶስተኛ ለአራተኛው ኢኩዌሽን ለሲ አራተኛው ኢኩዌሽን እንሰራለን። አራተኛው ኢኩዌሽን ምንድን ነው የሚለው ስሪ ኤክስ ፕላስ ፋይቭ ዋይ ነው የሚለው። ይህንንም ዋይ ኢንተርሴፕት እና ኤክስ ኢንተርሴፕት ፈልገን ነው የምንሰራው ማለት ነው። ይሄኛውን ደግሞ በጥቁር ማድረግ እችላለሁ ከፈለግኩ በጥቁር። ስለዚህ ምን ይሆናል ስሪ ኤክስ ፕላስ ፋይቭ ዋይ ኢዝ ኢኳል ቱ ሰርቲ ብለን ነው ማለት ነው የምንሰራው። ኢዝ ኢኳል ቱ 30 እንላለን። ይህ ለኤክስ የዋይን ኢንተርሴፕት ለማግኘት ለኤክስ ዜሮ እንሰጣለሁ። ስለ ዜሮ ስሰጥ ይህ ዜሮ ናል። ስለዚህ ፋይፍ ዋይ ኢዝ ኢኳል ቱ ፋይፍ ዋይ ኢዝ ኢኳል ቱ ሰርቲ ይሆናል። እዚህ ጋር ስታክ እያደረገ ነው ኮምፒውተሯ። ለአምስት ለአምስት እናካፍል ዋይ ኢዝ ኢኳል ቱ ምን ይቀራል? ስድስት ማለት ነው። ስለዚህ ዋይ የሚያቋርጠው ስድስት ላይ። ስለዚህ ለአምስት ከአምስት ትንሽ ከፍ ብሎ እዚህ አካባቢ ላይ ማለት ነው ዋይ የሚያቋርጠው። የኤክስል ደግሞ ለማግኘት ኤክስን ለማግኘት ለዋይ የዋይ የኤክስ ኢንተርሴፕትን ለማግኘት ለዋይ ዜሮ እንሰጣለን ማለት ነው። ስለዚህ ለዋይ እዚህ ጋር ዜሮ ስንተካ እዚህ ጋር ዜሮ ታይምስ ፋይቭ ዜሮ ነው። ስለዚህ የምንቀረ ማለት ነው ስሪ ኤክስ ስሪ ኤክስ ኢዝ ኢኳል ቱ ሰርቲን ማለት ነው። 30 ለሶስት ለሶስት እናካፍለው ኤክስ ኢዝ ኢኳል ቱ ምን ቀረ ማለት ነው? በሰላሳ ለሶስት አስር ማለት ነው። ስለዚህ ኤክስ ኢንተርሴፕት አስር ላይ ነው ማለት ነው። አስር ማለት ደግሞ እዚህ ጋር ነች። ስለዚህ ምን እናደርጋለን ማለት ነው? እንዲህ እንመጣለን ማለት ነው። ይሄ ይቅርታ። ስለዚህ የዚህኛው ኢኩዌሽን እንደዚህ ይሆናል ማለት ነው። ወዴት ይቀባል የሚለው ግሬተር ዛን ነው አይደለም የሚለው። ለምሳሌ የዚህ ጥቁሩ ከጥቁሩ
ከጥቁሩ በታች እና በላይ ነው የምንወስደው። ከጥቁሩ በታች ለምሳሌ ዜሮ ዜሮ፣ ወደ ታይን ያለው ዜሮ ዜሮ እንወስዳለን። ዜሮ እዚህ ጋር ስተካ ዜሮ ሲደመር ዜሮ ነው የሚሆነው። ግሬተር ዛን ዜሮ ነው አይደለም፣ ግሬተር ዛን ሰርቲን ነው አይደለም። ስለዚህ ወደ ላይ ነው የሚቀባው ብለን እንወስናለን። ስለዚህ ወደዚህ እንደዚህ ይቀባል ማለት ነው። ወደ ላይ ግራፍ ሲሰራ ኮምፒውተር ስታክ ስለሚያስደርግ ነው ቶሎ ቶሎ የማይጽፈው፣ ለዛ ነው ይሄ እንደዚህ ይሆናል ማለት ነው። ይሄ እንዲህ እንቀባዋለን ማለት ነው። አሁን ሶስቱም አራቱም የተቀባበትን ነው ማለት ነው የምንወስደው። አራቱም ያለ አራቱም ቅብ ያለበትን ወይ ደግሞ የሁሉም እንትን ይሆናል ማለት ነው። ለሁሉም ኢንተርሴክሽን ይሆናል። እዚህ ጋር እንደሚታየው ለሁሉም የሚሆን የቱ ነው? ሁሉንም ያካተተው ይሄ ፓርት ኖራል። ከዚህ ጋር እንዲመጥን እንዲህ በዚች ጋር አድርገን እንዲህ ማለት ነው። ይሄ ፓርት ሶስቱንም ይዟል አራቱንም ይዟል ማለት ነው። ሰማያዊም አለ፣ ጥቁር አለ፣ አረንጓዴ፣ ቀይ ሁሉም አለ ማለት ነው። አራቱም አለ። እዚህ ጋር ግን ብንመጣ እዚኛው ላይ ብንመጣ ጥቁርና ሰማያዊ ነው። እዚህ ጋር ብንመጣ ቀይና ሰማያዊ ነው። እዚህ ጋር ብንመጣ ደግሞ እዚህ ጋር ብንመጣ ቀይና አረንጓዴ። ስለዚህ አራቱንም የያዘው ማን ነው ማለት ነው? ይሄ ፓርት ነው ማለት ነው። እዚህ ጋር አረንጓዴ፣ ቀይ፣ ሰማያዊ፣ ጥቁር አራቱንም ይዟል ማለት ነው። ስለዚህ አራቱንም የያዘው ይሄ ፓርት ነው ማለት ነው። አረንጓዴውን፣ ቀይ፣ ጥቁር፣ ሰማያዊ ማለት ነው። ስለዚህ ይህንን ፓርት ብቻ እናስቀረዋለን ማለት ነው፣ ሌላውን አጥፍተን። ስለዚህ ችን ብቻ እንደዚህ አስቀርተን ሶሉሽን ሴታችን ይህን ይሆናል ብለን መመለስን እንችላለን ማለት ነው። ስለዚህ ሲም በዚህ መልኩ መስራት እንችላለን። ቀጥታ ወደ ዲ እንሄዳለን። እሺ ዲ ላይ የተሰጠን እዚህ ጋር ኤክስም ዋይም ግሬተር ዛን ዜሮ ናቸው ለማለት ነው። ይቺ ኮማ የምታሳየው ስለዚህ መጀመሪያ የዚህን ግራፍ ልክ እንደቀድሞ በኢንተርቫል ቁጥር ነው ይህንን መጻፍ ያለብን። ስለዚህ በኢንተርቫል በአስር በአስር እናደርገዋለን። ምክንያቱም እዚህ ጋር ትላልቅ ቁጥር ስለተሰጠን ነው። ስለዚህ ይሄኛውንም አስር ኔጌቲቭ አስር ብለን መቀጠል እንችላለን ማለት ነው። ሁሉንም ቁጥር እንዲያካትትልን እያራራቅን እንጽፋለን ማለት ነው። በአስር በአስር ኢንተርቫል ይሄ ኔጌቲቭ ቴን ኔጌቲቭ ቴን ኔጌቲቭ ትዌንቲ ኔጌቲቭ ሰርቲ እዚህ ጋር ኔጌቲቭ ፎርቲ እያለ ይሄዳል ማለት ነው። በዚህ በኩልም እንደዛው አስር አስር ሀያ ሀያ ሰላሳ አርባ ሀምሳ በአስር በአስር ያው ለማሳየት ያህል ማለት ነው። እንዲህ በቃን ቦታ እንደዚህ በአስር በአስር ኢንተርቫል እናደርገዋለን። ኔጌቲቭ ሳይዱንም በዚህ ጋር ኔጌቲቭ አስር ኔጌቲቭ ትዌንቲ ኔጌቲቭ ሰርቲን ኔጌቲቭ ፎርቲ ኔጌቲቭ ፊፍቲ እንደዚህ አድርገን እንጽፈዋለን። ግን መጀመሪያ የዚህን እንሰራለን። ኤክስ ግሬተር ዛን ኦር ኢኳል ቱ ዜሮ ለማለት ነው። እዚህ ጋር ኤክስ ኮማ ዋይ ግሬተር ዛን ዜሮ ማለት ሁለቱም ታገለግላለች ማለት ነው። ይቺ ግሬተር ዛን ዜሮ የኤክስ ግሬተር ዛን ዜሮ መጀመሪያ እንሰራለን ማለት ነው። የኤክስ ግሬተር ዛን ዜሮ ስሰራ ኤክስ ኢዝ ኢኳል ቱ ዜሮ ብለን ነው። ስለዚህ ኤክስ ኢዝ ኢኳል ቱ ዜሮ ከሆነ ያው የኤክስ አክሲስን ተከትሎ የዋይ አክሲስን ተከትሎ የሚሄደው እንደዚህ ማለት ነው። ተከትሎ ይሄዳል። ኤክስ ግሬተር ዛን ነው አለ የተባለው። ግሬተር ዛን ስንባል ደግሞ ወደ ፖዘቲቭ ነው የምንጨምረው ማለት ነው። ኤክስ ግሬተር ዛን ዜሮ ከዜሮ ወደ የሚበልጡት ማለት ነው። ስለዚህ ወደዚህ ነው ማለት ነው። ኤክስ ከዜሮ የሚበልጡት ያሉት ወደዚህ ነው። ስለዚህ እንደዚህ ይቀባል ማለት ነው። በዚህም እንደዚሁ ይቀባል። ሁለተኛው ዋይ ግሬተር ዛን ዜሮ የሚለው ያው ቅድም አሳይቻችኋለሁ ብዬ ነው። ግራፉ የኤክስ አክሲስን ተከትሎ ነው የሚሄደው ማለት ነው። ስለዚህ ይሄ እንደዚህ ይሄዳል። የኤክስ አክሲስን ቀጥታ ተከትሎ ነው። ዋይ ግሬተር ዛን ዜሮ የሚሆኑ ወደ ላይ ስንቀባው ወደ ተቀብ ኔጌቲቭ ነው የሚሆኑ።
ስለዚህ ወደዚህ ነው የምንቀባው ማለት ነው። ወደዚህ እንዲቀባል ማለት ነው። እንዲህ እየተቀባ ይቀጥላል። በዚህ በኩልም እንደዚያ ይቀጥላል ይሆናል። ይሄ ሁለቱን አንድ የሰራን ማለት ነው። የዚህኛው አምስት ኢኩዌሽን የተሰጠን ማለት ነው። ስለዚህ ሌላኛውን ደግሞ እንሰራለን። እሺ ሶስተኛው ይሄ ማለት ነው። ይሄኛውን ደግሞ በሌላ ከረር ይሄኛውንም ከፈለግን በጥቁር ማድረግ እንችላለን። በጥቁር ስላልሰራን ይሄ ኤክስ ፕላስ ስሪ ዋይ ቱ ኤክስ ፕላስ ስሪ ዋይ ኢዝ ኢኳል ቱ 60 ብለን ነው የምንሰራው ማለት ነው። 60 ከዛ ይሄ ሌዛን ኢኳል ቱ የሚለውን በኋላ ነው የምንጠቀምበት። ስለዚህ ይህንን የኤክስ ኢንተርሴፕት ለማግኘት ለዋይ ዜሮ እንሰጣለን ብለናል። ስለዚህ ቱ ኤክስ ኢዝ ኢኳል ቱ 60 ነው አይደል የሚሆነው፣ እዚህ ዜሮ ስለሚሆን 60 ለሁለት ለሁለት ስናካፍል ኤክስ ኢዝ ኢኳል ቱ ስንት ላይ 60 ለሁለት 30 ይሆናል ማለት ነው። ስለዚህ ኤክስ የሚያቋርጠው 30 ላይ እዚህ ጋር ነው ብለን እንደዚህ እናሳያለን። የዋይ ኢንተርሴፕት ለማግኘት ደግሞ ለኤክስ ዜሮ ሰጥ ነው ብለናል። ስለዚህ እዚህ ጋር አምጥተን ለማ ለዋይ ዜሮ እንሰጣለን ማለት ለኤክስ ዜሮ እንሰጣለን። እዚጋ ዜሮ ስሰጥ ምን ይቀረኛል? ስሪ ዋይ ነው የሚቀረው። ስሪ ዋይ ኢዝ ኢኳል ቱ 60 ለሶስት ለሶስት አካፍለው ዋይ ኢዝ ኢኳል ቱ ቴን ይሆናል። 60 ለሶስት ስናካፍለው 20 ነው የሚሆነው። ስለዚህ 20 ይሆናል። ስለዚህ 20 ላይ እዚህ ጋር ያቋርጣል። ስለዚህ ግራፋችን ምን ይሆናል ማለት ነው? 20 እና 30ን ማገናኘት ነው ማለት ነው። እንደዚህ እያለ ይሄዳል፣ እንደዚህ እያለ ይሄዳል፣ ወደዚህም እንደዚህ እያለ ይሄዳል ማለት ነው። ግን ለመቀባት ምን እናደርጋለን? ሌዛን ነው የሚለን። ሌዛን ሌዛን ለምሳሌ ከዚህ ከስረኛው ከላይኛው ወይ ከስረኛው ነው መውሰድ የምንችለው። ከስር ወሰድኩ ዜሮ ዜሮ እዚህ ከስር ስለሚገኝ ዜሮ ዜሮ ነው ስር ዜሮ እዚህ ጋር በተካ ዜሮ ፕላስ ዜሮ ነው አለ የሚሆነው። ዜሮ ሌዛን ሪኮልቱ 60 ጥሩ ነው ፎልስ ጥሩ ነው። ስለዚህ ወደዚህ ነው የሚቀባው ማለት ነው። ወደዚህ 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 እንደዚህ ይቀባል ማለት ነው። ይሄኛው ጥቁር ሳይዱ በዚህ እንደዚህ ይቀባል ማለት ነው። ይህን አንድ ቀባን። ቀጥለን ደግሞ ሀያ ስምንት ጋር ቱ ኤክስ ፕላስ ዋይ ግሬተር ዛን 28 ሌስ ዛን 28 ነው የሚለው። ይህንንም ልክ ቅድሙ ቱ ኤክስ ፕላስ ዋይ ኢዝ ኢኳል ቱ 28 ብለን እንሰራለን። መጀመሪያ ላይኑን ይህንንም በሌላ ከለር እናደርገውና በአረንጓዴ ማድረግ እንችላለን። ይሄ ምን ይሆናል? ለኤክስ ኢንተርሴፕትን ለማግኘት ለዋይ ዜሮ እሰጣለሁ ብያለሁ። ስለዚህ ቱ ኤክስ ይሆናላል። ለዋይ ዜሮ እዚህ ጋር ሰጥ ኢዝ ኢኳል ቱ 28 ግን ሁለት ለሁለት ስናካፍል ኤክስ ኢዝ ኢኳል ቱ 14 ይሆናል ማለት ነው። 14 ስለዚህ 14 ማለት 20 እና 10 ማለት ነው። እዚህ ጋር የኤክስ ቫሊዩ እዚህ ጋር ይቆርጣል ማለት ነው። ለዋይ ደግሞ ለዋይም ልክ እንዳሁኑ ለኤክስ 0 ሰጥቼ ነው። ስለዚህ ዋይ ኢዝ ኢኳል ቱ 28 ነው የሚሆነው ማለት ነው። ስለዚህ ዋይ 28 ላይ 28 ማለት ለ30 ኦልሞስት ትንሽ የቀረ እዚህ አካባቢ። ስለዚህ አሁንም ይሄኛው እንዲመጣል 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 እንዲሆናል ማለት ነው። እንዲሆናል ግን ይሄ ወዴት ይቀባል የሚለውን እዚህ ከአረንጓዴው ግራፍ ወደ ላይ የፈለግኩትን ፖይንት ወስዳለሁ፣ ወይ ደግሞ ከበታችሁ የፈለግኩትን የሆነ ፖይንት ወስዳለሁ። ለምሳሌ ከታችን ዜሮ ዜሮ ልውሰድ። ዜሮ ዜሮ ወስደው ልም ለምንድን ነው ለመስራት ስለሚቀል ነው። እዚህ ጋር ዜሮ ብታካ ዜሮ ፕላስ ዜሮ ነው አይደለ? እዚህ ጋር ዜሮ ለኤክስም ለዋይም ዜሮ ሲሰጥ ማለት ነው። ዜሮ ፕላስ ዜሮ ዜሮ ነው። ስለዚህ ዜሮ ሌዛኑ ሪኮልቱ 28 ነዋል። ስለዚህ ትሩ ነው። ስለዚህ ወዴት ይቀባል ማለት ነው? ወደዚህ እንደዚህ እንቀባለን ማለት ነው። ወደዚህ እንዲመቀባት እንችላለን ማለት ነው። አሁን የመጨረሻው ኢኩዌሽን ኢኒኳሊቲ ኢኩዌሽን ኦፍ ኢኒኳሊቲ ቀረናል። እሱን እንሰራለን ማለት ነው። የመጨረሻው ፎር ኤክስ ፕላስ ዋይ ሌዛን ሪኳልቱ 48 ነው። ይሄኛውንም
በሌላ ከለር 4x plus y is equal to 48 ብለን ነው ለጊዜው የምንሰራው። እዚህ ጋር ለኤክስ ኢንተርሴፕት ዋይ ኢንተርሴፕት ለማግኘት ለኤክስ 0 ነው የምንሰጠው ብለናል። 0 ስሰጥ ለዋይ ምን ለኤክስ 0 ስሰጥ 0 ነው። ዋይ is equal to 48 48 ላይ ያቋርጣል። 48 ማለት 50 እና 40 ማለት ነው። ስለዚህ ወደ 50 በጣም የተጠጋ እዚህ አካባቢ ላይ። ለዋይ ኢንተርሴፕት ለማግኘት ደግሞ ለኤክስ ኢንተርሴፕት ለማግኘት ለዋይ 0 መስጠት ነው። ስለዚህ ፎሬክስ ኢዝ ኢኳል ቱ 48 ይሆናል። 48 ለአራት ለአራት ስናካፍለው ኤክስ ኢዝ ኢኳል ቱ ምን ይቀራል? ለ48 ለአራት 12 ማለት ነው። ስለዚህ 12 ላይ ያቋርጣል ማለት ነው የኛ እዚህ ጋር። ስለዚህ 12 ማለት እዚህ አካባቢ ማለት ነው። ስለዚህ ይሄ እንዲህ ስትሬት ወደ ታች በዚህ ላይ ይመጣል ማለት ነው። ይህም ይቀጥላል ወደ ላይ፣ ቦታ ስለማይበቃ ነው እንጂ እንደዚህ እያለ ይቀጥላል። ይህን ወዴት ነው የሚቀበው የሚለውንም አሁንም ወይ ወደዚህ ወይ ወደዛ ነው። ኦልሞስት ፒንክ ከለር የሚመስለው ወይ ወደዚህ ወይ ወደዛ። ስለዚህ ቺም 00 መውሰድ እችላለሁ ማለት ነው። 003 እዚህ ጋር ምን ይሆናል? 0 ፕላስ 0 ይዛነት ጥሩ ነው። ስለዚህ ወዴት ነው የሚቀበው ማለት ነው? ወደዚህ ነው የሚቀበው ማለት ነው። አሁን ወደዚህ እንደዚህ ይቀባል ማለት ነው። አሁን ሁሉንም ከለር የያዘውን እንመርጣለን ማለት ነው። ከዚህ ውስጥ ሁሉንም ከለር የያዘውን ስንት ነው? አምስት ከለር የያዘ ለምሳሌ እዚህ ጋር ምን ይዛል? ቀይና ሰማያዊ ሁለት ነው የያዘው። እዚህ ጋር ደግሞ አረንጓዴ የወይን ጠጅ እና ሰማያዊ ጥቁር አልያዘም ማለት ነው። ጥቁሩ የለም። ሶስቱንም የያዘችው ፓርቲ የቷ ነች? ይቺ ነች። እዚህ ጋር የወይን ጠጅ አለ፣ አረንጓዴ፣ ጥቁር፣ ቀይ፣ ሰማያዊ አምስቱንም የያዘችው የቷ ፓርቲ ነው ማለት ነው። ከዚህ ጋር ማለት ነው። ይቺ ፓርት ብቻ ነው የምንተዋት ማለት ነው። ይችን ፓርት ብቻ እንተዋለን፣ ሌላውን አጥፍተን እናውጠዋለን ማለት ነው። ስለዚህ የሶስቱም የጋራ ለዲ ይቺ ፓርት ነች ማለት ነው። ይቺ ፓርት ብቻ ነች ማለት ነው የምትቀባው። ይቺን ነው የምንወስደው ማለት ነው። ሶሉሽን ሴታችን ይህን ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ኔክስት ታይም በሌላ ፖርሽን እንገናኛለን። እስከዚያው ድረስ ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። እንዲሁም ላይክ ሼር እያደረጋችሁ ጥያቄ ካላችሁ ጥያቄያችሁን በዚህ ቪዲዮ ኮሜንት ስር ማስቀመጥ ትችላላችሁ። እንዲሁም ቴሌግራም ቻናል እዚህ ጋር አለ። በዚህ ቴሌግራም ቻናል ጥያቄዎች መጠየቅ ትችላላችሁ። እርስ በርሳችሁ የምትጠይቁበት ቴሌግራም ቻናል ነው ማለት ነው። መልካም ጊዜ ይሁንላችሁ።